ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰብ ተከታዮቼ ዛሬ ማሳያችሁ ኦፕቲፕሌክስ 755 እንዴት ፎርማት ማድረግ እንደምንችል ነው። ያው እንደምታዩት ኦፕቲፕሌክስ 755 ነው የሚለው እና እኔ ፎርማት ማድረገው በፍላሽ ነው። እናንተ በሲዲም ሊሆን ይችላል፣ በኤክስተርናል ሃርድ ዲስክም ሊሆን ይችላል ፎርማት የምታደርጉት እና በመቀጠልም ካስነሳችሁት በኋላ ዴል ምልክት ብሎ የሚመጣ አለ። ልክ እሱ በሚመጣበት ሰዓት F12 እንነካለን። በመቀጠልም F12 ከነካን በኋላ የሚያስመርጠን አለ። የላይ የሚለው የሃርድ ዲስኩ ነው። ሁለተኛ ላይ ያለው ደግሞ ኦንቦርድ ኦር ዩኤስቢ ሲዲ ሮም ድራይቭ የሚለው ነው። በሲዲ ምናምን ፎርማት ስታደርጉ በሱ መግባት ትችላላችሁ። እኔ በፍላሽ ስለሆነ ዩኤስቢ ዲቫይስ የሚለው ላይ ወርድና ኢንተር ላለው። በመቀጠልም ያስመርጠኛል 32 ቢት እና 64 ቢት ይላል። እኔ 64 ስለምፈልግ 64 ኢንተር ለዋለው እና እዚች ጋር ትንሽ ትቆያለች። እና እዚህ ጋር እንደምታዩት ቋንቋ ያስመርጠናል። ላንጉጅ የሚል አለ፣ እንግሊሽ የሚለውን መርጠዋለሁ እኔ። ከዛም በመቀጠልም እዚህ እንደምታዩት ልክ ነው ዩናይትድ ስቴትስ እና በመቀጠል ኔክስት ትሉታላችሁ። ከዛን ኢንስታል ነው የሚል አለ፣ እሱን ትነካላችሁ። በመቀጠልም እዚህ ጋር ያስመርጣችኋል። እኔ የምፈልገው ፕሮፌሽናል ዊዝ ሚዲያ ሴንተር የሚለውን ነው። ኤክስ 86 የሚለው 32 ቢት ሲሆን ኤክስ 64 የሚለው ደግሞ 64 ቢት ነው። እና እሱ ላይ ክሊክ አድርግና ኔክስት እለዋለሁ። በመቀጠል አይ አክሰፕት ዘ ላይሰንስ ተርምስ የሚለውን ክሊክ አድርገውና ኔክስት እለዋለሁ። እና አፕግሬድ የሚለው መጀመሪያ የነበረው ዊንዶው ላይ አዲስ መልክ ሆኖ እንዲጫን ነው። ያ ኦልድ ዊንዶው ብሎ ያስቀምጣል በፊት የነበረው እና ኒው ዊንዶው ደግሞ ብሎ አዲስኛው ምንጭ ነው ያስቀምጥልናል ማለት ነው። ከስተም የሚለው ደግሞ ሙሉ ለሙሉ አጥፍቱት አዲሱን ዊንዶው የሚጭንልን ሲሆን ሙሉ ለሙሉ ያለን ፋይል ምናምን ያጠፋዋል። እሱን ነው የምፈልገው እኔ ከስተም እለዋለሁ። በመቀጠልም ፓርቲሽኖቹ እነዚህን ዲሌት እለዋለሁ እና አንድ ፓርቲሽን አድርጓቸው። መክፈል ከፈለጋችሁ እዚህ ጋር ኒው የሚል አለ። ከዛም በኋላ መርጣችሁ ትፈልጉትን ያህል ማድረግ ትችላላችሁ። ለምሳሌ አሁን እቺን አጥፍቼ አንድ ብዬው ዝም ብዬ አፕላይ ብለው አፕላይ ስለው ኦኬ እዚህ ጋር ተርፍ ሰጥቻታለሁ። አፕላይ ስለው ልክፈል ይለኛል። ኦኬ እለዋለሁ። በመቀጠልም እንደዚህ ይከፍላል ማለት ነው። 100 ጂቢ አድርጎ ከፈለው። ግን እኔ ፓርቲሽን እንዲኖረው ስለማልፈልግ ዲሌት እለዋለሁ። እና እንዲሁ እንዳለ ኒው ብለውና አፕላይ እለዋለሁ። ኦኬ በመቀጠል ኔክስት እለዋለሁ። ፕራይመሪ አድርጎታል ማለት ነው። ኔክስት ካልኩት በኋላ እንደዚህ መቁጠር ይጀምራል። እዚች ጋር ትንሽ ይቆያል። ያው መታገስ ግድ ይላል።
በመቀጠልም ያው እንደምታዩት ኢንስታሊንግ ፊቸርስ የሚለውን ጨርሷል። ኢንስታሊንግ አፕዴት የሚለውን ጨረሰ። ፊኒሽ አፕ ላይ ይገኛል። ከፈለጋችሁ ራሳችሁም ሪስታርት ማለት ትችላላችሁ። ያን እስኪያልቅ መጠበቅ ትችላላችሁ። ይሄው እንደምታዩት እየከፈተ ነው እንግዲህ ያው እንደምታዩት ጌቲንግ ዲቫይስ ሬዲ ብሏል። መቶ ፐርሰንት አለ ጌት ሬዲ ብሏል። ያው ከዚህ በመቀጠልም ሪስታርት ያደርጋል። እና ልክ እሱ እንደጨረሰ ያው እንደዚህ መጣልኝ እና ፕሮዳክት ኪውን እኔ ስለማላውቀው ስኬፕ እለዋለሁ። እናንተ የምታውቁት ከሆነ ፕሮዳክት ኪው ሞልታችሁ ኔክስት ማለት ትችላላችሁ። ያው እኔ አሁን እዚህ ጋር እችኛዋ ስኬፕ እዚህ ጋር እንደምታዩት ስኬፕ አልኩት። ከዛን ያው ስሙን ትጽፋላችሁ። እዚህ ጋር ስሙን ከጻፋችሁ በኋላ ኔክስት ትሉታላችሁ። ከፈለጋችሁ ከስተም ማለት ትችላላችሁ፣ ግን አሪፍ የሚሆነው ዩዝ ኤክስፕረስ ሴቲንግ ሲሆን ነው። ኢንተርኔት ካላችሁ ኢንተርኔት ይጠይቃል።